አሁን እንደምናየው በህይወት እንዳሉ ነው የምንቆጥረው። ብዙ ተከታዮች እንዳፈሩ ነው። ብቻቸውን እንዳልሞቱ ወቁ። ተከትለዋቸዋል፣ ብዙ አፍርተዋል ለሃይማኖታቸው ሲሉ ቢወድቁም፣ እናንተ ደግሞ ለእኛ ለአባቶች፣ ለእናቱ፣ ለአባቱ፣ ለወንድሞቹ ያ ቀን ከተፈጠረ ጀምሮ እስካሁን ከጎናችን ሆናችሁ ስታጽናኑ ነበራችሁ። አሁን በዚህ ጉባኤ በፍጹም እመጣለሁ ብዬ አላሰብኩ ነበረ። ለካ ብዙ ሀሳብ ክርስቲያኖች እንዳሉ ሁሉ ተደውሎና ሲሉኝ እስከነ ቤተሰቦች ደስ ብሎኝ ነው የመጣሁት። እና ልጅ አልሞተም፣ ሩፋኤልም አልሞተም፣ በህይወት አሉ፣ እያገለገሉ ነው ማለት ነው። እያገለገሉ ነው። የኦርቶዶክስ ተከታይ ብቻ አይደሉም ሲያጽናኑን የነበሩ፣ ከአረብ ሀገር እየደወሉ በድርጊቱ እያወገዙ ነበረ ሲገልጹት የነበረ። እኛም ነገ ምን እንደሚደርስብን አናውቀውም የስመኛው አባት እያሉ ነበር ሲደውሉ የነበረ። እና እኛ በሃይማኖታችን ጸንተን እንድንኖር አሁንም ቤተ ክርስቲያኗ ትፈርሳለች ከሚሉ እነሱ ይፈርሳሉ እንጂ ቤተ ክርስቲያኗ አትፈርስም። በፍጹም አትፈርስም፣ አትፈርስም። እናጠፋለን ይላሉ እንጂ ራሳቸው ይጠፋሉ፣ ራሳቸው ይጠፋሉ። ምናልባት ይህን ድርጊት የፈጸመ የእኛስ ልጆች በጥሩ ሁኔታ አልፈዋል። እሱ በቁመናው የህሊና ዱላ እያረፈበት ነው የሚኖረው። የህሊና ዱላ እያረፈበት ነው የሚኖረው። ስቃውን እያየ ነው የሚኖረው። የእኛ ልጆች በክብር ነው የተሸኙት፣ በልልታ ነው የተሸኙት። መብራት እየበረላቸው ነው የተሸኙት። እና ብዙም አላበዛም፣ ከጎናችን በመቆማችሁ ትንሹ ትልቁ እኔ የማውቀውን ያህል ስመኘው ብዙ ብዙ ነገር አሳይቶኛል፣ አስተምሮኛል። እኔ ለስጋዬ ነበር የምሮጠው፣ እሱ ግን ለነፍሱ ይሮጥ ነበር። ለካ ለነፍሱ ይሮጥ ነበር። ለካ አላወቅኩትም፣ አሁን ነው ያወቅኩት። ይህ ነው ክርስቲያናዊ መግለጫው፣ ይሄ ነው። እና ከጎናችሁ ስላጽናናችሁን እናመሰግናለን፣ እናከብራችኋለን፣ እንወዳችኋለን። ቤተ ክርስቲያንን አሁንም እንጠብቃታለን። አመሰግናለሁ።